ነበረ የሽዎቹ መንደር አፋር ተደመረ የናል ሚራ ብሎቻውት ተቋማት ድምጽ ለሌላቸው ድምጽ ሆነው ድምጽ ለሌላቸው ድምጽ ሆነው መናገር ለማይችሉ ምስኪኖች ይናገሩ ናቸው። እዚህ ጋር ኢሳትን ብትወስዱ የህዝብና የህዝብ አይደልና ጆሮ ይላል ይሄን ብሮ ሲታክሰው ስለዚህ ይሄን ሰው ሳሳፍ ፍንቱ ጓርባ ሳይራ ጀግናው የወሎ ልጅ ለወያኔ አንስም በላይ ከሰብየ ሙታልከሰብስም ጀግናው የወሎ ልጅ ለወያኔ አንስም በላይ ከሰብየ ሙታልከሰብስም ጀግናው የወሎ ልጅ ለወያኔ አንስም በላይ ከሰብየ ሙታልከሰብስም ጀግናው የወሎ ልጅ ለወያኔ አንስም ኢትዮጵያ ውስጥ ምን ያህል ሰው የተገደለው ወያኔ ከገባ ምን ያህል ሰው ይፈልጋል? ምን ያህል ሰው ይፈልጋል? ምን ያህል ሰው ይታሰባል? ምን ያህል ሰው ያካሩ ጉዳት ተደርጓል? ምን ያህል ሰው የት እንደሄደ አይታወቅም። ይሄንን እግዚአብሔር ብቻ ነው ያውቀው። ስለዚህ ለነዚህ ሁሉ ለተጎዱ ሰዎች ተቋማት ድምጽ ሊሆናቸው ይገባል። አንተ ክፉ ዘመን ነስ ግን አይማረው ወረማላማታን ወያኔ ወረረው እያንዳንዱ ዜጋ የመሳተፍ እኩል መብት ኦፖርቹኒቲ እንዳለው መጮህ ነው። ስለዚህ አገራችን ስታዩ የተሻለ አገራም ያለው ዜጋ አለ፣ እንደ ሁለተኛ የሚቆጠር አለ፣ እንደ ጠላት የሚቆጠር አለ። እና የሲቪል ተቋማት ትልቁ ስራ ይሄ ትክክል እንዳልሆነ እያንዳንዱ ዜጋ እኩል ባገሩ ሰርቶ እኩል ባገሩ ተናግሮ መኖር እንደሚችል ማስተማር አለበት። ወያኔ ሲወሰው አገሩን ገንዘሮ እንደ ጎንደር ጎጃም ኧረ ተነስ ወሎ ተነስ ወግምራ ተነስ የእጁ ሰው ድንበርከክ ወያኔ ክንድክን ይግመሰው ቅሌት ልምዱ ሆኖ ሳቤ አጠቃሎ የሚያቀ
እና ያጥንት ሐሳብ የበለጠ አብሮቶና ለናንተ ማለት የፈለኩት እንደሚያሳይ አመኩበት ማለት ነው። ስለዚህ ይህን ጽንሰ ሐሳብ የወሰድኩት ወርልድ ኢኮኖሚክ ፎረም 2013 ላይ የሲቪል ተቋማትን በተመለከተ ዝግጅት ነበረ። የ2013 ገብታችሁ ጉዳዩ የጋጅች ወደፊት ወርልድ ኢኮኖሚክ ፎረም 2013 ላይ ማለት ነው። እና እዛ ጋ የሲቪል ተቋማት ለኢኮኖሚ እድገትና ለዲሞክራሲያዊ ስርዓት ግንባታ ሊያበረክቱት የሚችሉትን አስተዋጽኦ ይመረምራል። እዛ ውስጥ 10 ዋና ዋና እነዚህ ተቋማት ሊያደርጓቸው የሚገቡ ድርሻዎችን ዘርዝሯል። ስለዚህ እነዚህ 10 ነጥቦች በሚገርም ሁኔታ ሬካርድ ስራቸው ሀሳቦች ጋር እጅግ ተቃቅፈው ተስማምተዋል ናቸው። ስለዚህ ይህንን ጽንሰ ሀሳብ እንደ መነሻ አድርጌ የወቅቱ ሁኔታዎች ግምት ውስጥ አስገብቼ ለእናንተ ማለት የፈለኩትን አቀርባለሁ ማለት ነው። ሲቪል ተቋማት ሲባል መገናኛ ብዙሃንን ያካትታል። የሃይማኖት ተቋማትን፣ መንግስታዊ ያልሆኑ ድርጅቶችን ኤንጂኦስ የምንላቸው እንዲሁም የፖለቲካ ፓርቲዎችን ያጠቃልላል። ይህ የማቀርበው ግን እንዲሁም ዶክተር ሙሉዓለም የመናገር አስመሮትን ጊዜ ስላልመቃው ዘንዶታ ያነሳለ ቃልገባለሁ። በውጭ ሀገር የምንኖር ኢትዮጵያውያንስ ምን ማድረግ አለብን? እንደ ግለሰብ ማለት እንደ ተቋም ብቻ ሰው እንደ ግለሰብ ማድረግ እንችለዋለን። እሱን እናያለን ማለት ነው። ችግሩ ምንድን ነው? ይሄ ጽሁፍ በእንግሊዝኛ ያጋጥመው ኦቪየስሊ ወደ አማርኛ ለመመለስ ሞክሬ ነበረ። ነገር ግን የተፈለገው ቢሃ ስላልገለጸልን እንግሊዝኛውን ቃል አስቀምጥላችኋል። ነገር ግን ስናገር በአማርኛ ማለት ነው። በእርግጥ የራሴ ችግር ሊሆን ይችላል። ግን አዳዲስ የእንግሊዝኛ ቃላት የሚጠቁ የአማርኛ ቃላት ያጥሩ በተለይ ከልማት ጋር ከቴክኖሎጂ ጋር የተያዘ ትልቅ ችግር ለመጻፍ በጣም ስቃ በአማርኛ ለመጻፍ። ስለዚህ ሀሳቤን በሙሉ እንድትረዱልኝ በእንግሊዝኛ የተቋማትን ልዩ ድርሻ ቀርብና ንግግሬትን በአማርኛ ለመመለከት ከዚህ ውጭ እንግዲህ የማቀርባቸው የሲቪክ ተቋማት ሊጫወቷቸው የሚችሉትን ሚናዎች ነው። ያ ሲባል ግን እነዚህ 10 ነጥቦች ግለሰብን አይመለከቱም ማለት አይደለም። በግለሰብ ደረጃ እነዚህን በርካታ ድርሻዎች መጫወት ይችላል በነፃነት ትግሉ ማለት ነው። ስለዚህ ምንም እንኳ ቅድሚያ ለተቋማቱ ብሰጥም በአስተዋቂነት እኛ እንደ ግለሰብን ማድረግ የምንችላቸው ናቸው በርካቶቹ ማለት ነው። እነሱን 10 ካዘረዘርኩ በኋላ በፍጥነት መጨረሻ አካባቢ ሞር ወደ ግለሰብ ሄጀ በግለሰብ ደረጃ የምንጫወተውን ሚና ስንጫወት በምን መልኩ ቢሆን የበለጠ ውጤታማ ቀጣይነት ሊኖረው እንደሚችለው የሚያሳስቡ ነጥቦችን አነሳለሁ። ወደ ማዕቀፉ ስንሄድ ተቋማት ወይንም ማህበራት በሉት ያው ነው ይህንን ድርሻ ሊጫወቱ ይገባል። እንደ ወርልድ ኢኮኖሚክ ፎረም ተሳሳ ይህ ምንድን ነው? የህዝብ እንደራሴ በመሆን ተቋማቱ ማገልገል በህብረተሰቡ ውስጥ ያለውን ሁኔታ ማንጸባረቅ ይችላል። ስለዚህ እንደራሴ መሆን አለባቸው፣ እንደ ህዝቡ ማለት ነው። መጀመሪያውም ማህበራት ተቋማት ሲመሰረቱ ግለሰቡ ለመጥቀሙ ስለዚህ ተቋማቱ የእያንዳንዳችን የግለሰቦች ወኪሎች ናቸው እና በዚህ ሮል ውስጥ ምንድነው የሚጫወቱት? ተቋማት ድምፅ ለሌላቸው ድምፅ ይሆናሉ። ድምፅ ለሌላቸው ድምፅ ይሆናሉ። መናገር ለማይችሉ ምስኪኖች ይናገሩላቸዋል። እዚህ ጋር ኢሳትን ብትወስዱ የህዝብና የህዝብ አይንና ጆሮ ይላላ ይህንን ሮል ሲጠቅስ ነው። ስለዚህ ይሄን ጽንሰ ሀሳብ ፍንቱ ጓርጎ ያሳይናል። ኢትዮጵያ ውስጥ ምን ያህል ሰው ነው የተገደለው? ወያኔ ከገባ ማለት ምን ያህል ሰው ነው የተገደለው? ምን ያህል ሰው ነው የተሰደደው? ምን ያህል ሰው ነው የታሰረው? ምን ያህል ሰው የአካል ጉዳት ተደርሷል? ምን ያህል ሰው የት እንደሄደ አይታወቅም። ይሄንን እግዚአብሔር ብቻ ነው የሚያውቀው። ስለዚህ ለእነዚህ ሁሉ ለተጎዱ ሰዎች ተቋማት ድምፅ ሊሆኗቸው ይገባል። የሃይማኖት ተቋማት ሊሆኑ ይችላሉ፣ ሚዲያዎች ሊሆኑ ይችላሉ፣ ኤንጂኦዎች ሊሆኑ ይችላሉ። እንደዚህ እንደ ፎረምና እንደ ቴስሶ ያሉትን
የህዝብ ድምፅ መሆን ይገባቸዋል። በተወሰነ መልኩ እየተሰራ ነው። ስለዚህ ይሄ እንደ ቀላል የማይታይ ትልቅ ስራ ነው። ስለዚህ የተጎዱትን ሰዎች ችግር በመናገር በማጋላት በማጉላት ትልቅ ችግር እንደሆነ በማሳየት የትግሉ አካል መሆን ይጠበቅባቸዋል። ስለዚህ እዚህ ጋር የሳትና የተለያዩ ሚዲያዎች እያደረጉት ያሉት ሮል ከፍተኛ ነው። አሁንም አብዝተን መጫዋለች ማለት እና አንዳንድ ሰዎች እዚህ ጋር አሁን እሰረት ስታቀሚ ግራፊክ የሆኑ ኢሜጆች አላ ወንድሞቻችን ልጆቻችን በትንት ጭንቅላታቸው ተጠቅሶ ሰውነታቸው ተቆራጥሮ ነያል። ያ ሚዲያ ላይ እንዳይወጣ የሚፈልጓል። ያ አይደለም ችግሩ። ችግሩ እንዳይገደሉ ማድረግ እንጂ ተገደሉ ብሎ ማረግ። ስለዚህ ገዳ እያላፈረ ስለተገደሉ ሰዎች የሚናገር ሰው መፍራት የለበት። ምንም ቢዘገንን ምንም ለአምሯችን የከበደ ቢሆንም መናገሩ ያንን ማውጣቱ ልዩ ተቋማት ሮል መሆን አለበት። ስለዚህ የሃይማኖት ተቋማት በእርግጥ እንደ አይነት ኢሜጅ በየእምነት ተቋማታቸው ላይለጥፉ ይችላሉ። ነገር ግን ወገናቸው እንደሞተ በአንድም በሌላ መልኩ ማንጸባረቅ መቻል አለባቸው። ሁለተኛው ሮል ሲቲዝንሽፕ ሻምፒዮን። ይሄ ምንድን ነው? መጀመሪያ ሲቲዝን ማለት ተሳታፊ ዜጋ ማለት ነው። ተሳታፊ ዜጋ ማለት ነው። እና ኢትዮጵያ ውስጥ ስትሄዱ ስንት ዜጋ አለ? ወደ 90 ወይ 100 ሚሊዮን ልንጠቀም እንችላለን። በደንብ ልንጠቀመው። ያ ሁሉ እኩል ድምፅ ነው ያለው፣ ያ ሁሉ እኩል ተሳትፎ ነው ያለው፣ ያ ሁሉ እኩል ከበሬታ ነው ያለው የለው። ስለዚህ የተቋማቱ ልዩ ሮል የሚሆነው እያንዳንዱ ዜጋ የመሳተፍ እኩል መብት ኦፖርቱኒቲ እንዳለው መጮህ ነው አሁን። ስለዚህ አገራችን ስታዩ የተሻለ አጋጣሚ ያለው ዜጋ አለ፣ እንደ ሁለተኛ የሚቆጠር አለ፣ እንደ ጠላት የሚቆጠር አለ። እና የሲቪል ተቋማት ትልቁ ስራ ይሄ ትክክል እንዳልሆነ እያንዳንዱ ዜጋ እኩል በሀገሩ ሰርቶ እኩል በሀገሩ ተናግሮ መኖር እንደሚችል ማስተማር አለበት። እና ይህንም ሚዲያዎች በተወሰነ መልኩ እያደረጉት ነው፣ በቀጠላቸው መቻል አለባቸው። ሌላው ሶሊዳሪቲ ሰፖርተር። እዚህ ጋር ዋናው ጽንሰ ሀሳብ ምንድን ነው? ዓለም አቀፋዊ የሰው ልጆች መብት የሚባሉትን ስለ እነሱ መጮ። አንድ ሰው አላስካን ቢኖር ወይም ቦረና ቢኖር ትሮንቶን ቢኖር ወይም ጋምቤላ ቢኖር እኩል ሰው ስለሆኑ ብቻ ማግኘት ያለባቸው መብቶች አሉ። የመናገር፣ የመጻፍ፣ እንደዚህ የመሰብሰብ፣ የመደራጀት፣ እኩል የሰርቶ ማግኘት፣ እነዚህ የትም ማገር አንድ ሰው ቢኖር ማግኘት ያለባቸው መብቶች ነው። ስለዚህ እነዚህ ተቋማት ሲቪክ ተቋማት ማለት ነው የሰው ልጅ እነዚህን ሳሸራረፉ ማግኘት እንዳለበት ነው። ስለዚህ እንዲህ ዝም ብሎ ወያኔ ነፃነታችን ስጠን ማለት ሳይሆን ዘርዝሮ ማለት ነው። እነዚህ ተፈጥሯዊ ህጋዊ መብቶቻችን ናቸውና ሳሸራረፉ ምን ቅድመ ሁኔታ ሳይደረግባቸው ማግኘት አለብን ብለው ተቋማት መጽ አለባቸው። ሌላው ተያያዥ ነው። ከመንግስት እንዲሁም ከሌሎች ተቋማት ተጠያቂነትን ግልጽነትን መጠየቅ። አሁን በዚህ ወቅት ስናይ ማለት ነው በኢትዮጵያ በተለይ ቅድም የጠቀስኩትን ቁጥር የሚያውቅ ስንት ሰው እንደታሰረ አናውቅ፣ ስንት እንደተገደለ አናውቅ፣ ስንት እንደተሰደደ አናውቅ። ስለዚህ ተቋማት ምን ማለት አለባቸው? መጠየቅ መቻል አለባቸው፣ መንግስትን ማለት ነው። በዚህ ግርግር ሳቢያ ስንት ሰው አስረሃል? የት ነው ያሉት? ስማቸው እነማን? በምን ሁኔታ ነው ያሉት? ምን ያህልስ ተሰዶ? ምን ያህልስ አካል ስንኩላን ሆኖ? ምን ያህሎችስ ሕክምና ተሰጥቶ? ምን ያህሎችስ ሕክምና አጥተው እየተሰቃዩ አሉ? ይሄንን በአንድ ላይ ሆኖ የመጠየቅ ግዴታ አለባቸው ተቋማት ነው። ያለበለዚያ ተቋማቱ መኖራቸው ትርጉም የለም፣ ይሄን ካላደረጉ ማለት ነው። በእርግጥ ግለሰቦች እንደ ጸሐፊያን እና የተወሰኑ ሚዲያዎች ይህን ያነሱታል። ምን ያህል ሰው ታሰረ? ምን ያህል ተገድሏል? ተሰድቧል? ይሄንን ያነሷል። ነገር ግን ተቋማቱ እንደ ተቋምነታቸው ግልጽ ባለመልኩ በበቂ ሁኔታ ያቀረቡ። ሌላው አድቮኬት ነው። ይሄኛው ሮል ደግሞ ምንድን ነው? ሚዲያ ያቃኘው የሰው ልጆች መከራ ይኖራል ኢትዮጵያ ውስጥ ውጭ ባግጥ የሚኖሩ ኢትዮጵያውያን ስቃይ ያለባቸው። ስለዚህ
አለፍልፎ የለት የለት ችግራቸው ኢትዮጵያውያን ምንድን ሚዲያ ላይ ከሚቀርቡ ከታወቀ ውጭ ማለት በስሙ የሚሰራ ተሾምር ጎልቶ የማልነገር ለምሳሌ ወታደሮች የመንግስት ካድሮች የሚሰሩት ስራ እህቶቻችንን እናቶቻችንን አስገድዶ ይዘፋል እንዳይወዱ ያደርገል። ሌሎችም ለመስማት የሚዘገነ ጭካኛዊ አረመኔ ሰዎች የሚሰሩ አሉ። ስለዚህ ተቋማቱ ወንድድነማት ሚዲያ ላይ ያቀረበ የሰው ልጅ ሰቆቃ ለአደባባይ ማምጣት ይቻላል። ስለደግሞ የኢንተሊጀንስ ስራ ነው መረጃ መሰብሰብ ጥናት የማድረግ ያንን የመተንተን ለህዝቡ መልሶ የማቅረቡ ልዩ ስራ አላቸው። ይሄ አድቮኬሲ ይባላል ማለት ነው። ሌላው ሰርቪስ ፕሮቫይደር ሮል አላቸው። ተቋሙ ምንድን ነው? ቅድም ተጠቅሷል። ከአካባቢያቸው የተፈናቀሉ ወገኖች አሉ ኢትዮጵያ በዛም የሚመሩት ደግሞ የሚደርሱት የሚያድሩበት ቤት የሌላቸው አሉ። ከፍ ሲል ደግሞ ለትግሉ አስተዋጽኦ የሚጠይቁ አሉ። ከመሳሪያ ጀምሮ እስከ እቅድ እስከ አካሄድ እስከ ስትራቴጂ እስከ ታክቲክ ፍላጎት ያለ እንዲያገኙ እርዳታ ፍላጎት ያላቸው ወገኖቻችን ነው። ያንን ቀድሞ ማድረግ የሚችል ተቋም መኖር አለበት። ስለዚህ ከተለመደው ከምግብና ከውሃ ውጭ ቀደም ብሎ ሁኔታዎችን አስሶ አጥንቶ ምንም አይነት የከፋ የተቀነባበረ ሴራ እንዳይካሄድ ህዝቡ ላይ ማለት ነው በርቀት እንደዚህ ተቋማት መስራት አለበት። ቀድሞ ማለት ነው። ለምሳሌ ትግሉ እየገፋ ሲሄድ ወያኔ ናካዶቹ ተስፋ በመቁረጥ ከባድ የሆነ ስራ ሊሰሩ ይችላል። ያ ከባድ ስራ ምንድን ነው? ሊታወቁት ሙላለም ቅድም ለማንሳት ሞክሯል። ምን ሊያደርግ ይችላል ወያኔ ከዚህ በኋላ ነው? እርግጥ መትረጊስ ተጠቅመዋል፣ ከተማ ላይ ክላሾች ተጠቅመዋል፣ ሌሎች መሳሪያዎች ነው። ከዚህ በላይ ሊመጣ የሚችል ግፍ የለም፣ ሸክመትን ይኖራል። ስለዚህ ያንን ቀድሞ የማጥናትና ሳይከሰት አስቀድሞ ለህዝቡ መግለጽ ይሄ ችግር ስላለ ለምሳሌ ጎንደር ላይ ሌሎች አካባቢዎች ላይ ተቋማት የህዝቡ ንብረቱ ማለት ተቃጥሯል በቃ። ነገር ግን አስቀድሞ የኢንተሊጀንስ ስራ የሚሰራ ሲቪል ተቋም ቢኖረው በመጠኑ ቢሆን መከላከል ይቻል ነበር። ሌላኛው ከዚህ ጋር እያለ ካፓሲቲ ቢልድ ማለት የህዝቡ ማለት ነው። ህዝቡ ቅድም እንዳለው ቢያንስ በሚዲያ ላይ የተቀናጀ አመራር እንደሌለው እስካሁን እና ህዝቡ ነው ባለቤቱ ማለት ነው። በእርግጥ ዞሮ ዞሮ መሪ ነው። ምንም ይሁን ምን ያሰጋል። ዋናው ምንድን ነው? የእነዚህ አስተባባሪዎች የእነዚህ ታጋዮች ችግራቸው ምንድን ነው? አሁን ብዙ ጊዜ ችግር ሲባል አእምሯችን ላይ የሚመጣ ገንዘብ፣ አእምሯችን ላይ የሚመጣ መሳሪያ አይደለም። ከዛ የላቀ ስትራቴጂክ የሆነ ፍላጎት አለ። እነዚህ ግለሰቦች ለምሳሌ አካሄድን በተመለከተ ምን አይነት የትግል ዘዴ ጎንደር ላይ ያዋጣል፣ ምን አይነት ኮንሶ ላይ ያዋጣል፣ ምን አይነት ጋምቤላ ላይ ያዋጣል ነው ወይስ ወጥ የሆነ አንድ አይነት የትግል ስልት ከሰሜን እስከ ደቡብ ከምስራቅ እስከ ምዕራብ ያዋጣል? አሁን እሱ ይሄንን የመተንተን ጊዜው የለም። ይሄንን መስራት ያለባቸውና ለፍጆታ ማቅረብ ያለባቸው ለተቋማት ነው፣ ሚዲያዎች ነው፣ የሃይማኖት ተቋማቱ ነው፣ ኤንጂዎችን ነው፣ ግለሰቦችን ነው። ስለዚህ እዚህ ጋር ገፍተን ያልሄድንበት ነገር እስካሁንም የነፃነት ትግሉ ሊጓት የተቻለው እንደ አይነት ስራ አልተሰራም። ኢፌክቲቭ የሆነ ረለቫንት የሆነ የትግል ስትራቴጂ ቦታውን ጊዜውን ያገናዘበ ባለመኖሩ ማለት ነው። ፈጠን እያልኩ ሄድ። ሌላው ከዚህ ጋር የተያዘ ኤክስፐርት ሮልም ይጫወታሉ ሲሉ ተቋማት። ያ ምንድን ነው? ተቋም ማለት በእርግጥ ሰራተኞች አሉቻቸው። ለም ሰራተኞች ብዙ ጊዜ ቴክኒካ ነው፣ ቴክኖክራት ነው ማለት መረጃ መሰብሰብ፣ መረጃ መተንተን፣ ከዛ ወደ ፖሊስ መቀየር፣ ወደ ስትራቴጂ ማውራት፣ ወደ ቴክኒኮ እንዲህ አይነት ካፓሲቲ ያለ ተቋማቱ ላይ። ስለዚህ ቀደም ብሎ አሁን እየጠኑ ከዓለም አቀፍ ነባራዊ ሁኔታዎች በመነሳት በጣም አዲስና ጭስ አልባ የሆነ የትግል ስልት ሊነርፉ ይችላሉ። ያም የትግል ስልት በመንግስት ላይ ወሳኝ የሆነ ጫና ማሳደር ይቻላል። ያ ጫና መንግስት የራሱን አቋም እንዲቀይር ማስገደድ ይቻላል። ስለዚህ ኤክስፐርት ሮል ምንድነው? ዋናነት እስካሁን ተሞክሮ የማይታወቅ ልዩ ኢፌክቲቭ የሆነ የትግል ስልት ማምጣት። ያ የትግል ስልት የትግሉን ሁኔታና የመንግስትን አቅም ክፉኛ የሚፈትሽ መሆን አለበት።
ስለስታቸው ሮሎች በሙሉ ያምሮ ጨዋታ ናቸው። ከመረጃ ጋር የተያዙ ናቸው። ከትንታኔ ጋር የተያዙ ናቸው። ይህም እንደዚሁ ይሄ ደግሞ ትንሽ ላቅ ያለ ነው። ኪቤተር ጥሯል። ምንድን ነው አሁን ትኩረታችን? ወቅቱ የጠየቀው ነው። ወያኔ በወቅቱ በእርግጥ 25 ዓመቱ ነው። ያንን ስርዓት መጣል ከዛ በኋላ ምን አይነት ሲስተም ነው የሚኖረው? ከዛ በኋላ ደቡብ ኢትዮጵያውያንና ሰሜኖቹ እንዴት ነው አብረው የሚኖሩት? ምስራቆቹስ እንዴት ሊኖሩ ይችላል? ምን አይነት ፌዴራሊዝም ያዋጣል? የብሔረሰቦች ጉዳይስ በምን መልኩ ሊያዝ ይችላል? ከዚህ በኋላ ተነቃቅተናል። ብሔረሰብ የሚለውን ቃል መጥራት የሚፈሩ ሰዎች አሉ። ግን የግድ ነው አሁን ሪል ሆኖ። ስለዚህ ይሄ ጽንሰ ሀሳብ ከዚህ በኋላ ወያኔ ከወደቀ በኋላ እንዴት ነው የምንጫወተው? ኢትዮጵያዊነትና ብሔርተኝነት። ስለዚህ ቀድሞ ሄዶ ስትራቴጂና ፖሊሲ የሚያወጡ እነዚህ ተቋማት መሆን አለባቸው። ቀድሞ ሄዶ ማለት መንግስት ከወደቀ በኋላ ብሔረሰብነትና ብሔራዊነት፣ ኢትዮጵያዊነት ሳይጋጩ ተጣጥሞ ሄዱት ምን አይነት ህገ መንግስት ሲሆን ያንን እንደ ብሉፕሪንት አዘጋጅቶ ማቅረብ የተቋማቱ ልዩ ስራ ነው። ከዚህ ጋር የተያዘና ምናልባትም ሁሉንም ሮሎች የሚያጠቃልለው ይሄኛው ነው። ትልቅ ሮል አላቸው እነዚህ ሲቪል ተቋማት። በተለይ የከሸፈ መንግስት እንደኛ ማለት ነው፣ ለእኛ ባለበት ሀገሮች ተቋማት ከመንግስት በላይ የሚሰሩ። ስለዚህ ለእያንዳንዱ ነገር ደረጃ መለኪያ መስፈርት የሚያወጡት እነዚህ ተቋማት ነው። ስለዚህ ኢሳት ላይ የምትሰማቸው ባለሙያ ለፖሊሲ የሚጠቅም ሀሳቦች ይሰነዝራሉ። ተጨባጭ የሆኑት አርቲኮች፣ ቴክኒኮች እንደሆነ የሚያብራሩ ባለሙያዎች ነው። እነዛ በሙሉ ምንድን ነው ተሰባስበውና ተተንትነው መስፈርት ማውጣት ላይ ማድረስ አለባቸው። ስለዚህ ከዚህ በኋላ ኢትዮጵያ ላይ የሚመሰረተው መንግስት የሚከተሉትን ማሟላት አለበት። ሀ ሁለት ሶስት አራት ብሎ እንደዚህ ደረጃና መስፈርት መወጣት አለበት። ከዚህ በኋላ ኢትዮጵያ ውስጥ የሚፈጠር የፖለቲካ ፓርቲ ማሟላት ያለበት መስፈርቶች አንድ ሁለት ሶስት በጣም ወጫለ። ከዚህ በኋላ የሃይማኖት ተቋማት ለኢትዮጵያ እድገት ዲሞክራሲያዊ ግንባታ የሚያበረክቱት ትሮች በዚህ ሆናል። ስለዚህ ለሁሉም ነገር ማቀፍ ጽንሰ ሀሳብ ነው ያንን የሚሰሩ ተቋማት ናቸው። ስለዚህ እነዚህ አስሩን የተያዙ ናቸው። እዩዋቸው፣ ገብታቸው ወርልድ ኢኮኖሚክ ፎረም ጉግል ተረሩ ቀጥታ ሳይት ላይ ተወስዳቸዋል። ፐብሊኬሽን ሲሪየስ አላቸው። ከዛ ውስጥ የ2013ቱ እነዚህ ያብራራል። በየተለያዩ ሀገሮች ተሞክሮችን በተጨባጭ ያቀርባል። እነዚህ እንግዲህ በተቋማት ደረጃ በዋናነት የሚሰሩ ድርሻዎች ቢሆኑ ለእኛም ይጠቅማል። በግለሰብ ደረጃም አንድ ሰው ለምሳሌ ደረጃ ሊዋጣ ይችላል። አዲስ ስትራቴጂ ሊነድፍ ይችላል። ስለዚህ በእነዚህ በብዙዎች ቢያንስ ግለሰቦችን ሊሳተፉ ይችላሉ። ይሄን ካናኳያ ላጠቃልል ነው። ወደ ግለሰብ ስንወርድ ደግሞ እነዚህን ሮሎች እየፈጭ መጫወት አለብን ተባለን፣ ተስማምተናል። እንዴት ነው የምንጫወት? ወይም ስንጫወት ይህን ሮ ምን ማሟላት አለበት? ከፍልስፍና ከአስተሳሰብ ከባህል ጋር የተያዙ ነገሮችን ደግሞ ላንሳ። እዚህ ጋር ምንድን ነው አሁንም የኔን ሀሳብ ወደ ጎን ትቼ ከፌስቡክ ከማህበራዊ ሚዲያዎች በጣም ገላጭ የሆኑ ስዕላት ናቸው። ነገር ግን የኔን ሀሳብ 100% በመግለጽ ኢፌክቲቭ የሆኑትን ይዣለሁ። ባይዘወይ ጌታ ቤዛለኝ ከየፌስቡኩ ፍልስፍና ባጭሩ በስዕል የሚገልጹ ነገሮችን ኮፒ እያደረጉ ሴቭ አድርጋለሁ። ከእነዛ ውስጥ ለዛሬው እነዚህን ሮሎች ተቋማትና ግለሰቦች ሲጫወቱ ማድረግ ኮንሲደር ማድረግ ያለባቸው ነገሮች ባጭሩ ሊወጡባቸው የስ ይሄን ማመን አለብን። እንዲሁ አጋጣሚው አጣብቂኝ ውስጥ አልከተተን የቆየ ብሶት ወደ አለም ቀደም ብሎ ስለዚህ ለውጥ የግድ ይመጣል። አሁን መንግስትም ማምኑ ለውጥ እየመጣ እንዳለ መንግስትም ካድሬዎችም ያምናል። በተለይ ደግሞ እኛ ኢትዮጵያውያን በተለይ በውጭ የምንኖር ማመን አለብን። ኮንደምኒየም ልንገነባ እንችላለን። ለቫኬሽን ኢትዮጵያ ልንሆን እንችላለን። የተለያዩ ነገር ሊኖረ ይችላል፣ ችግር የለው። ዋናው ግን ለውጥ እንደሚያስፈልገን ማመን አለበት። የመንግስት ደጋፊ ልትኖሩ ትችላላችሁ፣ ነገር ግን አሁን ለውጥ ዋዜማ ላይ እንደሆነ ማመን አለባቸው። ሌላው እውነትን መከተል ነው። እነዚህ ሮሮች ስንጫወት በመሸወድ በማታለል አገፍጦ በመስጠት አለ እውነትን መከተል
ስለዚህ አንዳንዴ ችግር ውስጥ ልትገቡ ትችላላችሁ። በተለይ በኮሚቴ ስራ እውነትን የያዘ አንድ ሰው ብቻ ሊሆን ይችላል። ሌሎች ኮሚቴ አባላት ግን በተሳተ መረጃ ላይ የተመረኮዘ ውሳኔ ሊያቀርቡ ይችላል። ስለዚህ ያኔ ምንድን ነው እውነቱን ለማስረዳት የተለያዩ ዘዴዎችን መጠቀም ያስፈልጋል። እና ችግሩ ይህ ነው። በተቋማት ደረጃ እንደ አይነት ነገር ታያለ። ዝም ብሎ በአንድ መስመር ህዝብ በብዛት የሚሄድበት መከተል ሳይሆን ቆሙ ብሎ ይጠይቃለ። ትክክል ነው፣ መረጃ ልክ ነው፣ ለውሳኔ ያቀረቡት ይህ መረጃ በቂ ነው፣ ረለባንት ነው፣ ይህ መፈተሽ አለበት። ፍርሃትን ማስወገድ አለበት። ጉራለ ቅድም ፍርሃት ጠፍቷል አለ። እኔ አላምንበት፣ ምክንያቱም እስቲል አብዛኛው የኢትዮጵያ ህዝብ ፍርሃት ውስጥ ያለ ማለት ይህንን የፖለቲካ መሪዎችን ተናግረውታል። እነ ዶክተር መራራ ሌሎቹ ፍርሃት አንቆ ይዞናል ብለዋል። እዚህም ውጭ ያለ ነው፣ ወስነ ያለ ነው፣ እዚህ አዳራሽ ያለ ነው፣ 100% ከፍርሃት የነጻ ነው የምንልካለን። ጥሩ ነው። ስለዚህ ፍርሃት ይዞናል። 25 ዓመት በሚገርም ግፍ ያለፍነው ፍርሃታችን አይሎ ስላለ በእርግጥ ወደ ነጻነት ስንገባ ማወቅ ያለብን የምናጠው ነገር አለ። ወያኔ ተከታትሎ በግዜታችን ሊመጣ ይችላል፣ በተዳራችን ሊመጣ ይችላል፣ በስራችን ሊመጣ ይችላል፣ በቤታችን በኮንዶሚኒየም ይህንን አውቀን መሆን አለበት። ስለዚህ ፍርሃት የሚመጣው ከጥቅም ጋር ካያያዙ ነው። ሰው ብዙ ጊዜ ሞታ በሙሉ አይፈራ፣ የሚፈራው ለንብረቱ ነው፣ የሚፈራው ለቤተሰቡ። ስለዚህ ነፃነት ከሌለ ሁለቱን መያዝ አይቻልም። እዚህ ጋር ሁለት ወፎች ካያላት፣ አንደኛዋ ነፃ ነበረች በመናገሩ ብዛት ታሰረች። ስለዚህ የምናውቃቸው እናንዱ አለም ሁሉም መስረኞች ምታቸው የታሰሩት በመናገራቸው። የማይናገር ወፍ ከሆነ መብረር ይችላል ሁሉ። ስለዚህ ይህ ምርጫ ጉዳይ ነው። ነፃ መሆን ያለ መሆን ጉዳይ ነው። ጥበብ ያስፈልጋል። ብዙ አሁን ችግሩ እንደኔ ግምት ብዙ ሰው መረጃ አለ፣ ወቅታዊ መረጃ ከዛ ውስጥ ደግሞ የተወሰነ ሰው እውቀት አለ፣ በጣም ጥቂቶች ደግሞ ጥበብ አላቸው። ስለዚህ እኛ በጣም ፍቅ ሞል ካለብን መረጃ፣ እውቀት፣ ጥበብ መያዛለ እና የተለያዩ ኮሚቴዎችንም ስንመራ ይህንን መሰረት መያዛለ። የግድ ትልቅነት አይደለም መሪ መሆን፣ እድሜ የጠገብነት አይደለም፣ ዶክትሬት መያዝ ፕሮፌሰር መሆን አይደለም። ጥበብ ካለ ፕሮፌሰሩ ትኖረ በዚህ መጥራሉ ይችላል ብለናል። ስለዚህ እውቀት ማለት ጥበብ አይደለም። እውቀት ከሆነ የሀገራችን ታሪክ ሲታል የሚያጠፉ ሰዎች በሙሉ የተማሩ ናቸው። ስለዚህ እውቀት ማለት ጥበብ አለ። ፍትህንም መለማመድ መቻል አለበት። እዚህ ጋር ይህን ስል ታውቃለ። እኩልነት ብለህ ከጮክ ሁሉ ጊዜ ልካለ። ምክንያቱም ጠንካራ ዜጋ አለ፣ ኦንረ ሊደከም ዜጋ አለ። ለሱ አንዳንድ ዳቦ ልትሰጠው ማለት ነው። ጎረምሳ የሆነ ልጅ ይኖርሃል፣ 10 ዓመት የሆነ ልጅ ለሱ እኩል አንዳንድ ዳቦ ውስጥ አያዋጣም። ስለዚህ የደከመውን የምታበረታበት ያየነውን ደግሞ ሞራሉ እንዳለ የምጠብቅበት ስትራቴጂ ያስፈልጋል። ፍትህ በጣም ወሳኝ ነው። አንድነት ትርጉም ነው። ትልቁ ችግራችን ይሄ ለወያኔ በተሰቀናው ይሄ ሲገባ መጀመሪያው በእሱ ኃይል ሳይሆን በአንድነታችን መፈረካከት ምክንያት 25 ዓመት የቆየ ነው በዚህ ነው። ስለዚህ ኦስሎ ብዙ ድርጅቶች አላችሁ፣ አሜሪካ አንዱ ቸጠ ለፍቅር የሚያደግት ፓርቲ ድርጅቶች አሉ፣ ግን አይናበሩ። ስለማይናበሩ መንግስት ይሄን ሃይማኖት ይቆቻል። ወይ ክርስቲያን ስለሆኑ ባለ መስቀል ለመሳይ የፈለኩት እኔ ምንድነ ትርጉም ማምጣት እንችላለን አንድ ላይ ከሆነ። ይሄ በጣም ወሳኝ ስለሆነ አስቡበት አብራችሁ ለመስራት። ተስፋ መቁረጥም አያስፈልግም። ይቺ ወፍ ልትውጥ ነበር እንቁራሪቷ። እንቁራሪቷ እንዴት አይነት አየር እንደያዘቻት ይሆን? ይቺ ወፍ ማለት ወያኔ፣ ወያኔ ኢትዮጵያን ይህ ያለ አለቀልኝ፣ አንድ ሴኩሪቲ እጅ ወድቅ ያለ ሆነ ተስፋ ትበ ወይም እየተከታተሉ ነው ወይ በምንም አልኩ። ተስፋ መቁረጥ አያስፈልግም። እስከ መጨረሻው እስክትሞት ድረስ መታገል አለብን። እና አንዳንድ ሰዎች ይገርማሉ፣ እንደሚሞቱ 100% እያወቁ ግን የልባቸው ሳይነገሩ የሚሞቱ አሉ። እንደሚሞቱ እያወቁ ነው እስክትሞት ድረስ የምትፈልገው ነ የምትፈልገውን ታ ያ እውቅና ለሚሰጥ እውቅና ሚሰጥ ብዙ የሚጥሩ ድርጅቶች ግለሰቦች አሉ።
እናበረታታቸው ዘንድ በተወሰነ መልኩ ድጋፍ ሊኖራቸው ይችላል። ለሰሩት ጥሩ ስራ ግን ያን የሰሩትን ሰርቶ ታይቶ ማመስገን ያስፈልጋል። እዚህ ላይ ለአስተማሪዎች የተባለውን ግን ጀነራል ማለት ይችላል። እና በትክክል ብንብሎ በውጭ ሀገር በኢትዮጵያ ውስጥ ብዙ ከሌላው ለየት ያለ መስዋዕትነት ይከፈሉ እዚህም ለእነሱ ብዙ ክብር መስጠት ይቻላለበት። ግን አቅማችንን ማወቃለ አሁን ቅድም የጠቀስኳቸውና ሌሎች ሮሆኖች አሉ። እነሱ ሁሉ አንድ ግለሰብ ሊያደርግ ይችላል ወይም አንድ ተቋም ሊያደርግ ይችላል። አቅም ማወቃለ እዚህ ጋር ምታዩት አሰሞሆ ምን ለማለት ነው? እዚህ ጋር ካለን ጉጉት አኳያ ከባርነት ለመውጣት ካለን ልዩ ፍላጎት የተነሳ 10 ኮሚቴ ውስጥ እንደምንገባ ሰዎች አሉ። ነገር ግን ምን ያህል ጊዜ ያለ፣ ነገር ግን ምን ያህል እውቀትና ጥበብ ያለ፣ ነገር ግን ምን ያህል ሪሶርስ አለ እና አንድም ትግሉ ምን ፈልገው ትኩረት ያለ ነው። ይሄ ነው አንድ ሰው 4-5 ቦታ ያጣለ አራት ቦታ መሳተፍ በራሱ ኃጢአት አይደለም። ግን ጊዜ ስለሌለው አቅም ስለሌለው እውቀት ስለሌለው አንድ ሰው በሁሉም ስራ መጨረሻ ላይ ምንድን ነው የመገኘት ብቻ ስብሰባ ላይ ብቻ የመገኘት እንጂ ቁጭ ብሎ አምሮ እስኪግን አስቦ አዲስ ነገር ለመፍጠር ሪሊ ራስን መውሰድ ያስፈልጋል። ያለበለዚያ እንዲ ተሳተፍኩ ለማለት አሁን ለውጣና ስለዚህ አቅማችንን ለወቅ ስንጓዝ እያየን ነው ገደል ውስጥ እንዳንገባ መመለስን ከፈለግ እንዳያጥረን እሱን ጥርቃቸው ማለት ከወሰን ወሰን ነው። ስለዚህ ቁጭ ብሎ አይን ጨፍኖ ማሰብ አንዳንዴ ጥሩ ነው። ምክንያቱም ከፊትህ ገደል መኖር አለመኖር ማየት ትችላለህ። አስቀምጠ እንጂ የዕለት የዕለቱን እየሰራ ስትሄድ ድንገት እንደዚህ ሲደካ መንገዱ ሰጥታል። ለመዞርም አትችልም፣ ወደፊትም አትችልም። ስለዚህ ገደል አይን እያየ ቆመት ቦታ ነው። ስለዚህ እያንዳንዱ እንቅስቃሴ ከማስተዋል ጋር መሆን አለበት። ትብብር በጣም ወሳኝ። ኢህአፓ ከቅርጅት ጋር፣ ቅርጅት ከሌላው ጋር፣ ግለሰብ ከግለሰብ ጋር አብሮ መስራት አለበት። የአንዱ ደካማ ስራ ሊጎትተን ይችል ይሆናል። እሱን የሚታረምበትን እንፈልግ እንጂ ሌላው የሚሰራው ጥሩ ጅምር አናጥፋው። የእኛ ጥሩ ስራ እንዲታይ ብቻ ሌላውን ለማጥፋት አንጣ ያ ቀደም በተለያዩ መልኩ ተረስቷል። የምንታገለው ሰው ወይም ድርጅት እጃችን ለሚወርቅበት ጊዜ ነው። አስቢው፣ ወያኔ ወይም ባለስልጣናቱ በአንድ በሌላ ወጥቶ አይደለም። ከዛ የተቃዋሚው በተለይ ውጭ ያሉ ኢትዮጵያውያን ተቀላቅለዋል። አንዳንዶች ይቅርታ የጠየቁዋሉ፣ አንዳንዶች ፍጥጥ ብለው ምንም እንዳልሰራሉ የሚኖረው ነው። ስለዚህ እዚህ ጋር የምለው ምንድን ነው? ሪሊ ተጸጽተው ማለት ነው። እስካሁን ወያኔ በማገልገላቸው የኢትዮጵያን ሕዝብ በመጉዳታቸው አዝነው ለዛ ፐብሊክ ይቅርታ ከጠየቁ እነሱ ሰዎች እንዲነት ማለት ነው የወንድ በቅያ። ነገር ግን የሰራው በደል ሸፍኖ ከመንግስት ስለወጣ ብቻ እንደ ጽድቅ ቆጥሮ ከጉያችን ያሉ አንዳንድ ባለስልጣናት አሉ። ምናውቃት ሰዋልታ እነሱ ግን አሁንም ራሳቸው እንዲፈትሹ ማስገደግ ይቻላል። የመጨረሻ ያህል ትልቅ ማሰብ አለብን። ኢትዮጵያዊ ነን። ለልጆቻችን በውጭ ሀገር ብንኖርም ለልጆቻችን ሀገራችን ኢትዮጵያ ነው። ያ ማለት ኖርጌ እንጥራ ማለት አለ። ለጊዜ የምንኖረው እዚህ ነው። ሀገራችን የመጣነው ግን ኢትዮጵያ ነው። ስለዚህ አንድ ኢትዮጵያዊ ወይ ለልጆች ነ ካላወረሰ እሱም ኢትዮጵያ ሄዶ ለመኖር ካልተገኘ ጥያቄ ውስጥ ያስነሳል። ስለዚህ ትልቅ ይቷን ኢትዮጵያ ልናስብ ብሔርያስ እሱን አትፍሩ። ብሔረሰብ ማንነታችሁ ያዙ። ነገር ግን መድረሻችሁ ማቀፋችሁ ኢትዮጵያ መሆኑን ልማፍቶ ዛሬ ስጥ ተሳ ያየ ለተረበለው ያየ ለተረበለው ያየ ለተረበለው ያየ
ሲንድሮሙን ማነው ወሎዬ ተትካበለው ያንተ አይደለም በለው ከታሪክ ካይማር ወይ ባላደለው Ya ya gana maretu Aleikuma Aleikuma